tauri menonish mamari la touch both tauri kok fresh inga menonish kok saradagi sink sink solutions atalchi atalchi menonish atalchi atalchi ischi atalchi menonish mamash na uvizash tennonish na menonish la zavachire karwa ሴትየው ማለት ነው ምግብአይ የኔ ከርታታ አይ ዞን ብቻ አይ ስደት ስንቱን አሳየን ወላሂ አዚም ስንቱን አረ ስንቱን በየቤቱ ያለው ቁስል አሰላሙ አሌይኩም ወራህመቱላሂ ወበረካቱ ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላ ይጠብቃችሁ ይጠብቀን ለቤቴ መዲስ የሆናችሁ ሰብስክራይ አድርጉ እንግዲህ ዛሬ የመጣወት መግቢያ ላይ እንደሰማችሁት እኛ ስደት ላይ ስንኖር ራሳችን መስዋት አድርገን ህይወታችን ጉልበታችን ጤናችንን ሁሉ ነገራችንን መስዋት አድርገን ነው ስደት ላይ የምንኖረው የምር ስደት ላይ ስንኖር ወይ ሞታለሁ ወይ ኖራለሁ ብላችሁ ነው አይደል ከሀገራችሁ የወጣችሁት እና አላህ ወጥቶ ከመቅረት ይጠብቀን ሀገራችን አላህ ሰላም ያርግልን ብዙዎቻችን እየራበን ጥሩ አሞን እንኳን ህክምና ሳናገኝ ርቦን እንኳን ጥሩ ምግብ ሳናገኝ እንቅልፋችን እንኳን በስርአቱ ሳንተኛ የምንሰራ ልጆች የየቤቱ ይቁጠረው የምር የየቤቱ በጣም ክፉ አረመኔ አሰሪዎች እንዳሉ ሁላችንም እናውቃለን በተለይ ዞራችሁ የምትሰሩ ታቃላችሁ ምን አይነት ምን አይነት ቤት እንዳለ ምን አይነት ቤት እንደገጠማችሁ በሁላችሁም የህይወት ታሪክ ውስጥ አለ ማለት ነው እና እንደዚህ ሆነን ያገኘነውን ገንዘብ ለምንድን ነው በአግባቡ በስርአቱ መያዝ ያቃተን አረተው ተው እኛን ብቻ የሚሞልጨን እኛን ብቻ ላጣርጎን የሚጠፋ ብቻ ነው የሚቀርበን እኛን አሁን እኔ ለምሳሌ በልበላ በተበሉት እህቶቼ በከሰሩት እህቶቼ ካልተማርኩኝ ምንድን ነው የኔ መልፋት የኔ መስራት የኔ መምከር ምኑ ነው ትርጉሙ እዛ በምታለቅሷ እህት ተበልታ ወይም ደግሞ ተቸግራ ህይወቱ አደጋ ውስጥ ገብቱ በዛች እህት ላይ በሰማውት ታሪክ እኔ ካልተማርኩበት ምን ያረግልኛል ሰምቶ መሳለቅ ትርጉም የለው የምር ስንቶቹ ሀገር ገብተው ምንም የሌላቸው ጭንቅላታቸው ነቅሎ በየቁርአን ቤቱ በየቤተ ክርስቲያኑ የሚንገላቱ ስንቶቹ አሉ ይሄ ለምን ይመስላችኋል የእኛው የራሳችን ችግር እኮ ነው ችግራችን ነው ምክንያቱም የወጣንበትን አላማ ረስተን ስደት ላይ አብዝቶም ሲመቸን አንቻል ሲቸግርንም በዛው ልክ አብዝቶ ሲመቻችሁ በቃ ምን ልበላችሁ እንደው ሰው እኔን የፈጠርኩ ልትሉ ምንም የቀራችሁ ነገር የለም ሲቸግረንም በዛው ልክ እና እባካችሁ ተዉ ተው ግን ተዉ ተው ገንዘባችሁን በየሄዳችሁበት አትበትኑ ይሄም ማለት የፈለግኩት ለምሳሌ በሰሞኑ እነ ልጅ እነ ሳዕዲ ና አሊ ምናምን ነገር የከፈቱት ግሩፕ ላይ ጆይን ብዬ ኔም ገብቻለሁ ብዙዎቻችሁ ገብታችሁ ሊሆን ይችላል ምናልባት የገባችሁ ልትኖሩ ትችላላችሁ ሀሳቡ እየተመቻችሁ መብታችሁ ነው እኔ አያገባኝም ስለ ነው ማውራው ለምሳሌ እኔ እጠቀማለሁ ብዬ አንድን ነገር ካደረግኩት የራሴ ጉዳይ ማንም ቢመክረኝ አልሰማም ችግራችን ይሄ ነው ቢመክሩን አንሰማም ሰሆነ ነገር ሲለን የቀናብን ነው የሚመስለን አንዳንዴ ማለት ነው የምትሄዱበት መንገድ አይ ተው ትክክል አይደለም ይሄ ነገር ተው ሲትባሉ ምንም ይሁን ምንም በቃ እኔ በእናንተ የቀናው ነው የሚመስላችሁ እና መብታችሁ ነው ፈልጋችሁ ካደረጋችሁት የራሳችሁ ጉዳይ ህሊናችሁ ይውቀሳችሁ ማለት ነው እና እኔ ያ ግሩፕ ምንም አልተመቸኝም በእኔ በራሴ ምክንያቱም እኔ ሳስበው ለተቸገረ ምናምን የሚረዳበት ግሩፕ ነበር የመሰለኝ መጀመሪያ ላይ ማለት ዝም ብሎ እየታመመ እንደዚህ ምናምን በቃ አለይጠል የእርዳታ ግሩፕ ነበር ያደረግ አድርግ ብዬ ስገባ ሌላ ነው እንትኑ ከመዳም ቤት ወደ ሀገር ቤት ይላል ያኒ እህቶቻ የመዳም ቅመሞች ቢያንስ በወር መቶ መቶ ብር ወይም አምሳ አምሳ ብር አውጥተው ከዛ ባጃጅ ወይም ደግሞ የሆነ ነገር ይገዛል በዛ በተዋጣው ገንዘብ ከዛ ለአንድ ሰው ውጣ ተጥሎ ጣለወጣለ ሰው ይሰጣል ምናምን ምናምን አሉ በስ ብዙ ሪከርዶችም አሉ የልተስማሙም አሉ የተስማሙም አሉ ይሄ ነገር እንዴት አስተማምኗችሁ ነው እንትን ምትሉት የምትስማሙት ወላህ እውነቴ ነው እንዴት ማለት ሳዳ አሊ ልጅቶፊቅና ማን ነው ሚፍታ የሚባለው እነሱ አራቱ ሆነው የባንክ አካውንት ለቀዋል ምን ማድረግ እንዳለባቸው ተናግረዋል የተስማሙም አሉ ያልተስማሙም አሉ እንዱ እን እንዱ ብቃ ምን እየሆን ነው ወላ በሄድንበት ሁሉ አካውንት ይሰጠናል እናስገባለን ብቻ ለእኛም ያስገባልን ማን ነው ቆይ የምርን የገረመኝ ማለት ነው በየሄድንበት በደረስንበት ሁሉ በዚህ ያስገቢ እንባላለን እዘን እንመጣለን በቃ እንካ በዚህ አስገባ ትያለሽ ሰው ማለት ነው ያስገቡልሻል በአንቺ ብር ሌላው እየዘነጠ ኑሮውን እየኖረበት ህይወቱን እየመራ አንቺ ከልጅ ልጅ የለሽ ከቤት ቤት የለሽ ከእድሜ እድሜ የለሽ ከጤና ጤና የለሽ እንዶ ከደስታ ደስታ የለሽ የተመሰቃቀለ ህይወት እየኖርሽ የሌላውን ህይወት የምታስደስችው እህቴ ጉልበትሽ አያሳዝንሽም ነፍስያሽ አታሳዝንሽም ወላይ ብዙዎቻችን አንዳንዶቻችን ልጃችን ጥለን መተን ለልጃችን እህት የለው ወንድም የለው ምን የለው በአንድ አስቀራ ነው ስደት ላይ ስንንከራተት ለማይሞላ ስደት አፋር ድሜ እየበላ እንደዛ ሆኝ የምሰራውን ገንዘብ ሳወጣው ለምን አላስብበትም ለምን አላስብበትም እንዲ አንቺ በምትሰሪውን ስራ በደከምሽበት አላርም እያስጨናነቀሽ ተነስተሽ በሰራሹ ስራ ባገኘሹ ገንዘብ አንቺ ካላሰብሽበት እኮ ለአንቺ ያ ገንዘብ ዴንታ የለው ለሚቀበልሽም ሰው ዴንታ የለው ምንም አያስብለትም እና ተው ወላ ተው መርዳት ካለባችሁ እናታችሁን አባታችሁ ምርቃታቸውን ተቀበሉ ለእነሱ ምንም ብታረጉላችሁ እነሱ ቢከዷችሁም የምር የእነሱ እንባ ምንም እንትን አይልባችሁ በእነሱ ብታለቅሱ ምንም ብትሉ ምንም ማለት አይደለም ግን ለማንም ለማታውቁት በሚዲያ ብቻ ላያችሁ ሰው እንደዚህ አምኑ እንደ በቃ ምን ልበል ማድረግ እኔ በበኩለ አልደግፈውም አረግምም አልፈልግም ሻ አላ ወደፊትም አላረግም እና ታሳዝኑኝ ያላችሁ ለማለት ነው ተው ወላሂ ተው አስቡ ለራሳችሁ ለራሳችሁ እያመማችሁ እኮ ነው የምትሰሩት አብዛኞቻችሁ ሁላችንም ቢሆን ማለት ነው አስር አመት ከዛ በላይ ኑርንሰውነን ያንን ሁሉ ጊዜ ስናሳልፍ እረፍት አግኝተን አይደለም ያለ እረፍት ነው እያንዳንዳችሁ የምትሰሩት ምናልባት ስራ ስትቀመጡ እረፍት ልታገኙ ትችላላችሁ እኔ በበኩሌ አስር አመት ስሰራ ሶስት ወር ብቻ ነው እረፍት አገኘሁት ወላይ ነው ምላችሁ ሶስት ወር አገር ገብቼ የመጣው ከላስ ከዛ አስሩን አመት ድፍኑን ሰው ቤት ላይ ስሽከረከር አላርም ለአስር አመታት ሲያስጨንቀኝ የኖርኩ ሰው ነኝ ስለዚህ የምሰራው ገንዘብ የማገኘው ገንዘብ ምን ማድረግ እንዳለብኝ አስቤ ነው ለመስራት የምፈልገው ያመኛል ያለ ቦታው ሲወጥቅ እስቲ አረብ ሀገር የሰራችሁትን የሰራችሁ እህቶቼ የልተበላ አለ ቆይ የልተበላ የልተከዳ አምናችሁ ሰታችሁ ወይም አበድራችሁ በተለያየ ነገር እንኳን በአማና መልኩ ይሁን አስቀምጣችሁ የልተከዳችሁ አላችሁ አብዛኛው የተበላ ነው አብዛኛው የተከዳ ነው ይሄ ምንድን ነው ያለ ልክ እምነት ማለት ነው ከልክ በላይ እምነት በሰው ላይ ታረጋላችሁ ያ ሰው ደው ለእናንተ እናንተ በቃ እንደ ጭቃ ነው የምታዝቁት የሚመስለው ገንዘባችሁ ካለፋችሁ አታገኙም አንድ ቀን ሞኛል ብለሽ ስራ ሽንትተሽ ብትወጪ ተመልሰሽ ስትመጪ ወይ ስራሽ ይበላሻል ወይም ያንን ታመሽ እንኳን ለመታከም የህሽበትን ቀን አይቆጠርልሽም እኩ ወላህ አይቆጠርላችሁ አብዛኞቹ ማለት ነው አሟችሁ ሀኪም ቤት ለመታከም ሁለት ቀን ሶስት ቀን ኢጃዛ ወታችሁ ታክማችሁ ስትመለሱ ያችን ሶስት ቀን በዛው በሴትዮዋ ቤት እኮ ነው ታመሽ የወጣሹ ግን እኔ ቤት ነው የታመመችው ይሄ በሽታ እኔ ቤት ነው የያዛት ብላ ያንን ሶስት ቀን አታስብልሽም ምናልባት አንዳንዶቹ ከሆነ በስተቀር እንድዛ እየሆናችሁ እየሰራችሁ ገንዘባችሁን ለማንም እንካ ለማንም አብሽር አራብሽር ጥሩ ነው ስጠኝ ካውንት አረ ምንም ችግር የለም ደሞ ለዚች እስቲ እንሞክረው እያላችሁ አንድ ብር ራሱ ዋጋ አላት ወላ አንድ ሳይባል ሁለት አይባልም ወላ አንድ ብር ዋጋ አላት አንድን ብር የናቀ ጤነኛ አይደለም ስለዚህ እኔ ቆማጣ ወይም ስስታም ልታረጉኝ ትችላላችሁ ብታረጉኝ እኔ መስሉ አይታየኝም ራሴን በራሴ እንዴት አርጌ መንቀሳቀስ እንዳለብኝ ማቅ ሰው ነኝ እና እንደዚህ ስትሆኑ የእናንተ ነገር በየቦታው በቃ የምታፈቅሩት ሰው ጤና የለው ነጣቂ ዘራፊ ጮልፏችሁ የሚጠፋ ብቻ ማድሪ ይህ ችግሩ ምን እንደሆነ ባይገባኝም ማለት ነው እና ባካችሁ ለራሳችሁ ራሳችሁ አስቡ አሁን ማለት ነው ወላሂ ልዚም እንደው አሁን ስደት ላይ የሚመጡት ከኛ ህይወት ካልተማሩ እንጫ ከዛ ከባሱ እንደው አረብ አገር እርግማን ያለበት በማለት ወደ አረብ ሀገር የምንመጣ ሰዎች ተረግመናል ልል ይችላለሁ የምር እንዲህ ከኛ እንደኛው አስር አመትና ከዛ በላይ ሊያሳልፉ አሁንም የሚመጡት ያ ሳትርስ ወላ ከባድ ነው ከባድ ነው ዛሬ እየሳቅሽ እየተጫወሽ ሊሆን ይችላል ነገ ግን ቁጭ ብለሽ የምታለቅሽበት ጊዜ ሊመጣ ይችላል ስለዚህ ራስሽን በራስሽ ከማስለቀስሽ በፊት እያንዳንድሽ ለራስሽ ማሰብ አለብሽ ወላ ማንም ይሁን ወንድምሽ እህትሽ ራሱ ዞር ብሎ አያይሽም ብትታመሚ እዛው ግርግዳ ላይ ነው ለጥፈው ስራቸውን ሄደው የሚመጡት ሀገርም ሁኚ የትም ሁኚ ማለት ነው መሬት ከወደቅሽ በቁምሽ እያለሽ ለራስሽ ታገይ ለራስሽ ታገይ እያንዳንድሽ እና ስደት ላይ የሚገጥመን ነገር ብዙ ነው ብዙ ብዙ ስለዚህ ራሳችን እየጠበቅን ሞቶ መግባት እኛን ይመስላል ማለት ነው ለምሳሌ ትላንትና የለቀቋት ልጅ አይታችኋል ሊደፍራት ሲል ራሷን ለመከላከል ብላ በወረወረችው እቃ የገዛ ልጁን መታ ልጅቷ ሞተች እሷ ታሰረች በግድያ አስቡት በላሰባችሁት ነገር አደጋ ውስጥ ትገባላችሁ መውጫ የለን ማንም ይደርስልን የለ እና በጣም ነው የምታሳዝነው የራሷ ድምፅ ራሱ ለቃለች እንዴት አርጋ እንደደረሰባት ችግሩ እና ስለዚህ እኛ እዚህ ሀገር የሆነ ነገር እንኳን ቢደርስብን ለእኛ በስርአቱ በሀቁ የሚከራከርልን የለም በቃ ያ ሰው በፈረደባችሁ ነገር ምንም ይሁን ምንም በቃ ፍርዳችሁን ትቀበላላችሁ እና ለባካችሁ ራሳችሁን ጠብቁ አትናደዱ በቃ ስሜታዊ አትሁኑ በአግባቡ ስራችን ስሩ እንቅልፋችሁን በስርዓቱ ታኙ ብሉ ጣጡ ስትታመሙ አቱ ቆዩ ታከሙ እንደዛ ላለው እንጂ እኔ እኔ በህክምና ዙሪያ እኔም እኔም ደደብ ነኝ ቶሎ በቃ መሬት እስከሚጥለኝ ድረስ ነው ትምለው እና ለዛችሁም እህታችን ድዋ አድርጉላት አላህ ይፈርጃት ሁለት ሚሊዮን ሪያል አስቡት እሷ ሁለት ሚሊዮን ቀርቶ አስር ሺህ ሪያል እንኳን አተን ነው ሁላችንም ከሀገራችን የተሰደድ ነው ይሄንንም እያዩ እንግዲህ ይፈርዱብናል ሰውየውም ህሊናውም እንዴት አርጎ እሺ እንዳለው አላቅም እንደው ያደረገውን ሙሲባ ራሱ ያቃል ህሊናው ያቃል አላህ ያቃል በእሷ ላይ እንደዚህ አይነትን ፍርድ ለመስጠት ወደ ለማለቱ በጣም ያማል እና አላህ ይጠብቃችሁ አለው እህቶቼ ለዛችሁ መህታችን አላህ ይፈርጃት መነየትም የፈለጋችሁ የውጉሩ ፓለ ገብታችሁ ለእንደዚህ አይነቱ ለተቸገረው ለተጨነቀው ብንረዳ ለእኛም ዙሮ ይጠቅመናል አጅርም እናገኝበታለን ግን ዝም ብሎ ለአሉ ባልታ ነገር ለምታወጡት ነገር ነው እኔ እዚጋ የተናገርኩት እንጂ ለታመመ የአቅማችሁን ለዛውም ያለ አቅም አታድርጉ የአቅማችሁን ለታመመ እንደዚህ ለተጨነቀ ለእናት ለአባት ርዱ ከዛ በተረፈ ይሄ እንደዚህ ልልኛል ይሄ ምናምን ምናምን ብላችሁ የምታረጉት ነገር ይ አይሁንም እላችኋለሁ እና ካጠፋውም እቅርታ ያድርጉልኝ የተመቻችሁ እዛ ሳዳ ና ሊጉሩብ የተመቻችሁ ቀጥሉበት የልተመቻችሁ ደግሞ እንዳልተመቻችሁ እኔ አልተመቸኝም እላችኋለሁ ውዶቼ አላ ይጠብቃችሁ ለዛሬ የነበረን ቆይታ የን ይመስላል ሰላም ዋሌይኩም ወረመቱላ